የኢትዮጵያ አትሌቲክስ ፌዴሬሽን ወራት ለቀሩት የቶኪዮ ኦሎምፒክ ዝግጅት ከኦሎምፒክ ኮሚቴ ጋር መስራት አልቻልኩም ሲል ቅሬታውን አቅርቧል። ለአትሌቶች በቂ ግብዓት ማግኘት አልቻልኩም በኦሎምፒክ ኮሚቴ አስተራርት ሰስም ተከስቷል ሲል ትናንት በሰጠው ጋዜጣዊ መግለጫ ላይ ይፋ አድርጓል። ፋድ ድሪስ ዝርዝሩን ተከታትሎታል። ኦሎምፒክ ተልክ ደባ አትሌቶቻችን ላይ ያደረሰ እንደም ፈተራዩ ነበር። ከዚህ በፊት ጭቅጭቆች ነበሩ። ብዙ ጭቅጭቆች አይተናል። የተባሉ ጭቅጭቆች ግን ይሄን ያክል ይቆላል ነበር ወይ ባሰልጣኞች ወይ ደግሞ ባትሌቶች አይደለም ጭቅጭቅ ነበር። በሌላ ነገር ነበር ወይ ደግሞ እርስ በራሳችን ነበር ስንጨቃጨቅ ነበር። ኦሎምፒክ ግን ወርዶ እኛ ተጨቃጭቆ ነው ያቀም እኔ በማቀው መልካታ ማለት ነው። የዘንድሮ ግን የተለየ ሆነ። የአትሌቶች ማህበር ፕሬዚዳንት ኮማንደር ማርቆስ ገነቴም የኢትዮጵያ አትሌቲክስ ፌዴሬሽን በወቅታዊ ጉዳይ ላይ በጠራው ጋዜጣዊ መግለጫ ላይ የአትሌቶችን ቅሬታ ነበር የተናገረው። ከኦሎምፒክ 4 ወር ርቀት ላይ እንገኛለን። የኢትዮጵያ ኦሎምፒክ አትሌቲክስ ቡድን ባለፉት 4 ወራት ዝግጅት ሲያደርግ ቆይቷል። የፌዴሬሽኑ ፕሬዚዳንት ኮማንደር ደራርቱ ቱሉም አትሌቶቹና አሰልጣኞቹ ለዝግጅት ወደ ሆቴል ከገቡ በኋላም የኢትዮጵያ ኦሎምፒክ ኮሚቴ የሚጠበቅበትን ወጪ ባለመሸፈኑ ለመክፈል ተገደናል ትላለች። በጣም ከፍተኛ ገንዘብ ለመክፈል ሌላ መተኪያ ለመክፈል ቃል ገብቶ ነበር። ግን ይሁን እንጂ የኢትዮጵያ ኦሎምፒክ ኮሚቴ ይህንን ነገር ለማድረግ እንግዲህ ምናልባት የባጀት እጥረት ይኖርባቸዋል አላውቅም ፈቃደኛ አልነበሩም። አሰልጣኞቹ ብዙ ጊዜ ተመላልሰዋል። እኛም 2-3 ደብዳቤ ጽፈናል፣ አልሆነም። ያ በመሆኑ አሰልጣኞችም የቤተሰብ ኃላፊ በመሆናቸው አትሌቶችም እንደዚሁ የተወሰኑት ራሳቸውን ያልቻሉ በመሆናቸው ውድድር አሁን በዚህ ሰዓት ዓለም ላይ ያሌለ በመሆኑ ምንም ገቢ ያለመኖሩ፣ ስለዚህ ይህንን ሁሉ ግምት በማስገባት የኢትዮጵያ አትሌቲክስ ፌዴሬሽን ለአሰልጣኞችም ለአትሌቶችም ይህንን የአራት ወር ወጪ ከ3.5 ሚሊዮን ብር ወጪ በማውጣት የካዝናው ከፍሏል። አትሌቶችን ለመምረጥ የሚረዳው የሰዓት ማሟያ ሚኒማ ውድድር ለማድረግ ከዓለም አቀፉ ኦሎምፒክ ኮሚቴ የሚመጡ መረጃዎችን ብሔራዊ የኦሎምፒክ ኮሚቴው የተሳሳተ መረጃ ሰጥቶናል ሲል የፌዴሬሽኑ ተቀዳሚ ምክትል ፕሬዚዳንት አትሌት ገዛኸኝ አበራ ይወቅሳል። ታይም ትራይ በቅርቡ በአንድ ወር ጊዜ ውስጥ እንዲደረግ ተብሎ የተባለበት ሁኔታዎች ኦሎምፒክ ኮሚቴው የተሳሳተ ኢንፎርሜሽን ወደኛው አትሌቱን ከሆቴል ለመቀነስ ስለፈለጉ ብቻ ለምን ኢንፎርሜሽኑ ከነሱ ተቀበለን እኛ አትሌቱን ማዘጋጀት ነው እንደ ፌዴሬሽን። ያ በሆነበት ከአትሌቱ ከአሰልጣኞቹም ጋር ሰጣ ገባ ውስጥ የገባንበት የተሳሳተ ኢንፎርሜሽን ወደኛ መጥቶ ማለት ነው። የኦሎምፒክ ቻርተርን በመጣስ የኢትዮጵያ ኦሎምፒክ ኮሚቴ ጣልቃ ገብቶብናል የሚሉት ደግሞ ዶክተር በዛብህ ወልዴ የኢትዮጵያ አትሌቲክስ ፌዴሬሽን ስራ አስፈጻሚ አባል ናቸው። ብሔራዊ ፌዴሬሽኑ ልክ ዓለም አቀፍ ኦሎምፒክ ኮሚቴ እና ዓለም አቀፍ ፌዴሬሽኖች ለምሳሌ ወርልድ አትሌቲክስ እና አይኦሲ የተቆጠረ ስራ ተሻላቸው። በወርልድ አትሌቲክስ አሰራር ውስጥ ቴክኒካል የሆነ ነገር ወይ ፋይናንስ ምናምን ካልሆነ በስተቀር የሚያስገባው የኦሎምፒክ እንትን የሰው ኃይልም የለውም ስልጣንም የለውም ቻርተሩም አይፈቅድለትም። ሐዋሳ ላይ ተካሂዶ በነበረው የኢትዮጵያ ኦሎምፒክ ኮሚቴ ጠቅላላ ጉባኤም የኦሎምፒክ ኮሚቴውን ስራ አስፈጻሚ አባላትና ፕሬዚደንታዊ ምርጫም ከኦሎምፒክ በኋላ ለማድረግ መወሰኑ ይታወሳል። በቀጣይም ቢሾፍቱ ላይ በተደረገው አስቸኳይ ሌላ ጉባኤም ምርጫው ከኦሎምፒክ በፊት እንዲሆን ወስኗል። እንደ ኢትዮጵያ አትሌቲክስ ፌዴሬሽን ከሆነ ከኦሎምፒክ በፊት ምርጫ ማካሄዱ በቡድኑ ዝግጅት ላይ አሉታዊ ተጽዕኖ ስለሚያሳድር ቅሬታውን አሰምቷል። ከዚህ ባለፈም እንደ ፌዴሬሽኑ ከሆነ ከኦሎምፒክ ቻርተር ውጪ በሆነ መንገድ የፕሬዝዳንትነት የምርጫ መስፈርት ዲግሪ የሚል መመዘኛ መግባቱ በአትሌቲክስ ውስጥ በተግባር ሩብ ምዕተ ዓመት ያሳለፍነውን ድካም ዋጋ አልባ ያደርገዋል በማለት የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዝዳንት ኮማንደር ደራርቱ ቱሉ ትናገራለች። አዋሳ ላይ የተወሰነ ውሳኔ በጠቅላላ ጉባኤ እንደገና በወሩ ገደማ ወደ ቢሾፍቱ ላይ ተሽሮ እንደገና አዲስ ምርጫ ለማድረግ ዝግጅት በማድረጋቸው እና አንዳንድ ነገሮችን መስፈርቶችን በማስቀመጣቸው ይህም ደግሞ መስፈርት ማስቀመጥ ደግሞ ከአይኦሲ ቻርተር ውጭ እና ከሀገር አቀፍ ፌዴሬሽኖች ከማህበራት መተዳደሪያ ደንብ ውጭ በመሆኑ እኛም እንደ አንድ ፌዴሬሽን ተቃውመናል። የኢትዮጵያ ኦሎምፒክ ኮሚቴ በጉዳይ ላይ ማብራሪያ እንዲሰጠን ጥረት ብናደርግም አልተሳካልንም። የኢትዮጵያ ንግድ ባንክ አንደኛ ዲቪዥን ሴቶች ፕሪሚየር ሊግ ሻምፒዮን ሆነ። የኢትዮጵያ ንግድ ባንክ አሰልጣኝ ብራሩ ግዛው ልዩ በሆነው የውድድር ዘመን ከአምስት ዓመት በኋላ ዋንጫ በማንሳታችን ደስተኞች ነን ብሏል። በረከት አለባቸው ተጨማሪ ያለው
በኮቪድ ፕሮቶኮል ምክንያት ዘንድሮ ለየት ባለ መልኩ ሐዋሳና አዳማ ላይ የተደረገው አንደኛ ዲቪዥን የሴቶች ፕሪሚየር ሊግ 10 ክለቦች ናቸው የተካፈሉበት። በሊጉ 17ኛ ሳምንት አዳማ ከተማን በሰርካ አዲስ ጉታና ፎዚያ መሐመድ ግቦች 2-1 ያሸነፈ ኢትዮጵያ ንግድ ባንክ ደግሞ ከአምስት አመታት በኋላ ሻምፒዮን ሆኗል። ንግድ ባንክ በአጠቃላይ የሴቶች ፕሪሚየር ሊግን ለአራተኛ ጊዜ ነው ያሳካው። በብራኑ ግዙ አሰልጣኝነት ኮኮብ ተጫዋቾችን አሰባስቦ አንድ መርሃ ግብር ያለው ሻምፒዮን የሆነው ንግድ ባንክ 15 ጊዜ ያሸነፈ አንድ ጊዜ አቻ ሲለያይ ከሐዋሳው 100% የማሸነፍ ጉዞ በተለየ አዳማ ላይ በኢትዮ ኤሌክትሪክና ጌዲዮ ዲላ ተሸንፏል። በዚህ ውጤት ከተከታዩ መከላከያ በአራት ነጥብ ተሽሎ በ43 ነጥብ ሻምፒዮንነቱን አረጋግጧል። በሊጉ ባንክ እስካሁን 45 ግቦችን ሲያስቆጥር የከፍተኛ ግብነቱን የምትመረው ራይማ ዘርጋው በ16 ቀዳሚውን ድርሻ ይዛለች። ሎዛ በራ በ15 ግቦች ተከታዩ ላይ ናት። ሻምፒዮን ለመሆን የተጫዋቾችና የንግድ ባንክ ቦርድ አመራር አስተዋጽኦ ጉል ነበር። ለዚህም አመሰግናለሁ ያለው አሰልጣኝ ብራኑ ግዘው ጫና የነበረበትን አመት በድል ተወጥተናል ብሏል። የ2013 የሴቶች ፕሪሚየር ሊግ ሻምፒዮን በመሆን በጣም ደስ ብሎኛል። ደግሞ ድሉም በጣም ከፍ የሚያደርገው ከአምስት አመት በኋላ ክለቤን ዳግም ወደ ሻምፒዮንነት በመመለሴ በጣም ደስ ብሎኛል። የዘንድሮ ውድድር ደግሞ እጅግ በጣም ፈታኝ ነው። የመጀመሪያ ያው በዝግጅት ብዙ አልተዘጋጀንም። በ21 ቀን የተዘጋጀ ነው። ፕላስ ደግሞ ኮሮና በጣም አስቸግሮ ነበረ። የልጆች ጉዳትም ደግሞ በጣም በከፍተኛ ሁኔታ የተቃራኒ ቡድንም ከሌላ ጊዜ በተለየ እዛው ስለምትታይ የበለጠ ጠንካራ ነበረ እና ጠንካሮችን አሸንፈ ወደ ሻምፒዮንነት መመለሳችን እጅግ በጣም አስደስቶናል። ንግድ ባንክን ተከትለው መከላከያና ሐዋሳ ከተማ ሁለተኛና ሶስተኛ ደረጃን ሲይዙ አርባ ምንጭና አቃቂ ወራጅ ቀጣና ውስጥ ናቸው። የሁለተኛ ዲቪዚዮን ሻምፒዮን መሆኑን ያረጋገጠው ባህር ዳር ከተማ ደግሞ በቀጣይ በአንደኛ ዲቪዚዮን የሚሳተፍ ይሆናል። ሁለተኛው የኢትዮጵያ ቮሊቦል ፕሪሚየር ሊግ ጨዋታ በባህር ዳር ከተማ ውድድሩን ጀምሯል። በውድድሩ ተሳታፊ የሆኑ ክለቦች በሁለተኛው ዙር ውጤታማ ለመሆን እንደሚጫወቱም ገልጿል። ቢሆንም ግን ስፖርቱ ትኩረት ያገኘ ባለመሆኑ እና በተለይም ደግሞ በወንዶቹ የብሔራዊ ቡድን ተወካይ እንደሌለም ነው የተነገረው። ራሄል ፍሬው ከባህር ዳር የላከችልንን በረከት ልጃለም ያቀርበዋል። ባህር ዳር ከተማ ሁለተኛውን የደርባ ሜድሮክ ሲሚንቶ የቮሊቦል ፕሪሚየር ሊግ ውድድር ከትላንት ጀምሮ ማስተናገድ ጀምራለች። ውድድሩ በኮሮና ወረርሽኝ ምክንያት በ2013 የፕሪሚየር ሊግ መርሃ ግብር የቱርናመንት ቅርጽ እንዲይዝ መደረጉንም ፌዴሬሽኑ ይፋ አድርጓል። ከመጋቢት 8 እስከ 12 ቆይታ የሚያደርገው የባህር ዳሩ የቮሊቦል ፕሪሚየር ሊግ ውድድር ተሳታፊ ክለቦችን በአንድ ላይ አገናኝቷል። ስፖርተኞችም ከኮሮና ወረርሽኝ በኋላ ውድድሩ መጀመሩ ቢያስደስታቸውም ስፖርቱ ላይ ግን የመንግስት ትኩረት ማጣት መኖሩን ይናገራሉ። በብዛት ቮሊቦል ወመረብ ኳስ ብዙም እንደ ሌላ ስፖርቶች አይታየም። በኢትዮጵያ በጣም በክለቦች ጥራት ወይም ደግሞ በተጫዋቾች ጥራት ነው እንጂ በፌዴሬሽኑ ጥራት እንጂ መንግስት ጣልቃ ገብቶ እንደ ሌላ ስፖርት ትኩረት ተሰጥቶበት የሚታይበት ማለት ፊልድ አይደለም። በዛ ላይ ደግሞ የሚመለከተው አካል ሁሉ ማለት ነው እንደ ሌላው ስፖርት ትኩረት ሰጥቶ ቢሰራ የተሻለ አድቫንቴጅ ነው፣ የተሻለ ውጤት እስከ አፍሪካ ሻምፒዮና ደን የመወዳደር አገሪን የማስጠራት ሁኔታዎች ይታያሉ ብዬ አስባለሁ። ያ ነገሮች ይጎላሉ። ክለቦች በፕሪሚየር ሊግ የተሻለ ውጤት በማምጣት በአፍሪካ የክለቦች ሻምፒዮና ተሳታፊ ለመሆን ግባቸው ቢሆንም ነገር ግን ኢትዮጵያን የሚወክል የወንዶች ብሔራዊ ቡድን አለመኖሩም አሳውቀዋል። ብሔራዊ ቡድን 2007 ነበረ የተጠራ ነው። ከዛ ወዲህ ቮሊቦል ፌዴሬሽን ብሔራዊ ቡድን አልተጠራንም። ይህ በተጫዋቾቹ ዘንድ እንትን ፈጥሯል። አሁን እኛ የምንሳተፈው አፍሪካ ክለቦች ሻምፒዮና ነበረ ብዙ ጊዜ የምንሳተፈው፣ በቮሊቦል ብሔራዊ ቡድን ተጠርተን አናውቅም። ያ በጣም እንትን ፈጥሮናል። ለምን እንደጠፋ ለምን በቮሊቦል ስፖርት ሀገርን እንደማንወክል እኛም ጥያቄ ሆኖብናል። የፌዴሬሽኑም ተወካይ ተከታዩን መልሰዋል። የብሔራዊ ቡድን በተለይ በወንዶች ከአምስት ዓመት በላይ ሆኖታል ከተቋረጠ። በሴቶች ግን በ2011 ለኦል አፍሪካ ማጣሪያ ኡጋንዳ ላይ ሄደው ውድድር አድርገዋል። የወንዶቹን በዛ ጊዜ መውሰድ አልቻልንም። ዋና መውሰድ ያልቻልንበት ምክንያት የበጀት እጥረት ነው። ከተለያዩ የመንግስት አካላት ከሚመለከታቸው የመንግስት አካላት ጋር መነጋገር ጅምሮችን አድርገን ነበረ። በዛ ላይም ሞር ድጋፍ ማግኘት ባለመቻላችን ቀርቷል። ዋናው የኢትዮጵያ ቮሊቦል ፌዴሬሽን ስራ አስፈጻሚም እንትን ያለው
ዋናው ያነሳው ነጥብ በጠቅላላ ጉባኤ ላይ የወንዶች ብሔራዊ ቡድን መቋቋም አለበት ተብሎ በ2012 አሰልጣኞች በወንድም በሴትም ተመርጠው ዝግጅት የተጀመረበት ጊዜ ነበረ። ኮሮና መጥቶ በመቋረጡ ያ ነገር ማድረግ አልቻለም። በ2013 ግን የወንዶች የአፍሪካ ኔሽን ውድድር አለ፣ ከሐምሌ ጀምሮ ነው። በዛው ውድድር ላይ ለመሳተፍ በቂ ዝግጅትም አድርገናል። ለኢቲቪ 4 ማዘን ያዝናቸው ስፖርት ዜናዎች እነዚህ ነበሩ። ወክለስ ፍራንች አመሰግናለሁ።